በአጠቃላይ መጽሐፍ መቻል ይኖርናል። ለመንግስት አንድ መልእክት ሲተላለፍ ቅድም ሰምቻለሁ። እኔም መልእክት አለኝ። አመናችሁም አላመናችሁም ወደድነውም ጠላነውም እህትና ወንድማማቾች ነን። ይሄ ሀቅ ነው። ወይ ከእናቶቻችን ማህፀን የወጣችሁ ናችሁ፣ ወይ ያክስትና አጎቶቻችን ልጆች ናችሁ፣ ወይ እኛን ያበቀለ መሬት አብቅሏችኋል፣ ወይ እኛ ከተቀዳንበት ወንዝ ባህር ተቀድታችኋል። ይሄ ሀቅ ነው። በዚህ ወቅት ግን እንቅፋት ልትሆኑን አትሞክሩ። በዚህ ጊዜ አንዳችን ለአንዳችን እንቅፋት ልንሆን ብንሞክር ታሪክ ነገ ጥርስ ወጥቶ ይስቅብናል። እነዚህ ጅሎች የእሳት ባህር ላይ ቁመው እንኳን አንድ መሆን ያቃታቸው ከንቶዎች ነው የሚለን ታሪክ። እኔ አንዳንዴ እኔን ሁላችንም በመፈንቅለ መንግስት ሊከሱን ሲሞክሩ ያስቁኛል። እኛ እኮ ስልጣኑን ከፈለግነው 30 ዓመት ሳይሞላን የስልጣኑን ቁንጮ መያዝ እንደምንችል ከዚህ ከተሰበሰበው በላይ አሁን የሚከሱን ሰዎች ያውቃሉ። ዓላማችን ስልጣን አይደለም። ዓላማችን መንግስት መገልበጥ መፈንቀል አይደለም። እንዲያውም ፈንቀል ይገልበጥ ይባልስ ምን የሚፈነቀል ነገር ቀርቷልና ነው የእኛን ፈንቀላ የሚጠብቀው? የእኛ ዓላማ ግልጽ ነው። ጥፋት የታወጀበት ማህበረሰብ ልጆች ነን። እንዲጠፋ የተፈረደበት ህዝብ ልጆች ነን። ይህን ህዝብ ሊጠፋ እንደሆነ ነግሮ ሰብስቦ አደራጅቶ አስታጥቆ ራሱን ከፈጽሞ ጥፋት እንዲያድን መስራት ብቻ ነው የኛ ላም ግልጽ። ስለዚህ እንቅፋት አትሁኑ። በዚህ ወቅት የሚጠበቀው ከእናንተም ከኛም መደጋገፍ፣ እንደ ወንድም መመካከር፣ እንደ ወንድም መከባበር፣ እንደ ወንድም በአንድ አፍ ማውራት ነው። ቀኝ ጌታ ዮፍታሔ ንጉሴ የበጎች እረኛ ካልተደጋገፉ አንድ እረኛ ብቻ ይበዛል እንቅልፍ ይላሉ። አንድ እረኛ 30 ዓመት ሙሉ ተኝቶ መንጋው እየታረደ ነው። 30 ዓመት ሙሉ እረኞች መደጋገፍ ባለመቻላቸው መንጋው እያለቀ ነው ያለ። ስለዚህ ጥሩ እረኞች እንሁን፣ እንደጋገፍ፣ ባንድ አብረን እንቁም። ካለዛ እንቅፋት አትሁኑ። የአማራን ህዝብ ለማደራጀት፣ የአማራን ህዝብ ለመቀስቀስ፣ የአማራን ህዝብ ለማስታጠቅ የማንንም ጉራሽ አንጠይቅ፣ አንፈልግ። ማንም ከፊታችን ሊቆም የማይችል ከታሪክ ማዕበል ፊት ቁሞ የሚያውቅ ኃይል፣ ቁሞ መልሶ የሚያውቅ ኃይል ስለሌለ በየትኛውም የታሪክ መጽሐፍ ገጽ ነው። ስለዚህ ከማዕበሉ ፊት አትቁሙ። ይልቁንስ እንደጋገፍ፣ ይልቁንስ እንመካከር፣ ይልቁንስ ወቅቱ በሚጠይቀው አኳኋን አንድን ነው። ሰልጣኞች ቅድም ሲነካካ ሰምቼዋለሁ። ከዚህ በኋላ አዴት ከተማ ላይ የጸጥታ ችግር ቢፈጠር ከመንግስት የጸጥታ ኃይሎች እኩል ምናልባትም በላይ የእናንተም ኃላፊነት ነው። አካባቢያችሁን መጠበቅ የመጀመሪያ ስራችሁን። በወሎ፣ በጎንደር፣ በዋግ ችግሮች አሉ። አስፈላጊ ሆኖ ከተገኘ ከኃላፊዎቻችሁ ከመሪዎቻችሁ ጋር ተመካክረን ተወሮሮ ማገዝ ሲያስፈልግ ተወሮሮን የሸዋ የወሎ የጎንደር ወንድሞቻችን እናግዛለን። ለዛ ራሳችሁን ማዘጋጀት መቻል አለባችሁ። በተረፈ በርቱ፣ እንበርታ። በሚቀጥለው ዙር በሁለተኛ ዙር እዚህ ከኋላ ተኮልኩላችሁ ሰልጣኞችን እያያችሁ ያላችሁ እህትና ወንድሞች፣ ሌሎችም በየቤታቸው ያሉ እህትና ወንድሞቻችን ተጨምረው በብዙ ሺዎች እንደምናስመርቅ እምነቴ እጅግ ጽኑ ነው። እጅግ በጣም አመሰግናለሁ። አንድ ነገር ልንገራችሁ። ማንም ወደደም ጠላም፣ ማንም መረረውም ጣፈጠውም የነገ ታሪክ በእኛ እጅ ጻፈ። የነገን መልክ የሚቀርጸው ጊዜ ያለው ትውልድ ነው። ተወደደም ተጠላም አመሰግናለሁ።